አንተ በልቡ ላይ ተንሻፈ ከተቀመጥክ ትክክልን ብትናገር አንሻፎ ይሰማሃል። መቤታችን ድንግል ማርያም ኢትዮጵያዊ ነች ይላል። ልንገራችሁ ሴቶች ባይኖሩ እቺ ምድር ራሱ የጦር ካምፕ ነው ተመስለው። ሰሞኑን ድንግል ማርያምን በአካል አግኝቼ ጨንብጬ የማየት አቅም ጤነስተልኝ 911 ተሰሙኛላችሁ 10 ቢሊዮን ብርና የማመልጥበት ጽድት ያለ ጀት ይዛችሁልኝ የማትመጡ ከሆነ ይሄን ልጅ ከፎቅ ላይ ነው ሞረውረው። ተሰማኛለህ? ልዩ ኃይሎች ከመምጣታቸው በፊት አሁኑኑ ልጁን ብትለቀው ይሻላል። ቆይ ማለት ከፎቅ ላይ አይደለም። ጤነስተልኝ 911 ሄሎ፣ እባካችሁን ባለቤቴ በተንፈሳቃተው ምን ሆኖ እንደሆነ አላውቅም። ምን ላድርግ? አረ ምን ላድርግ? የኔት የሚያምርብሽን አንቺ ነሽ የምታውቂ። ሄሎ፣ ጤነስተልኝ 911 ሄሎ። አረ ወረቀት ለመቁረጥ ብዬ እጄን በመቀስ ተሳስቼ ቆረጥኩት። አይዞ፣ አንተ ብቻ ተረጋጋ። ያለበት ቦታ አምቡላንስ ልካለን። እሺ፣ እነሱ እስከሚመጡ እስከዛ ምን ላድርግ? እስከዛ በቢላ ተቀበል። ምን? እኔ ስለኝ 911? አረ ወይኔ፣ አረ ቂጤን በሳት አቃጠልኩት። አይዞሽ፣ አሁን ነው አምቡላንስ ልካለን። እሺ፣ ግን እስከዛ ድረስ ምን ላድርግ? አንቺ ብቻ ተረጋጊና ቁጭ በይ። እሺ። ሄሎ፣ እኔ ስለኝ 911? አረ ሰዎች ሊገሉኝ ነው። እባካችሁን ድረሱልኝ። እባካችሁ። ችግር የለውም፣ አሁን ነው ፖሊሶች ልካለን። የት አካባቢ ነሽ? ጀሞ አካባቢ። ይቅርታ፣ ወደ መገናኛ ቀረብ ማለት ትችያለሽ? የተከበረው የቲክቶክ አባል እንደሚረዳው እናንተም እንደምታውቁት ይሄ ሁሉ ኢንፍሉዌንስ፣ ይሄ ሁሉ ፎሎወር፣ ይሄ ሁሉ ላይክ ኖሮን ውድ ያልመረጥንም በኢንስታግራም ግንባር፣ በፌስቡክ ግንባር ያልተሞከረ ሙከራ የለም የምታውቁት ስለሆነ ብዬ ነው። እሱን ሁላ ተውት። አሁን 50 ኬ ስንገባ ሜንሽኑን ትታችሁ ሻውት አውት ያደረገን የለም። ሻውት አውት ማለት የአንድ ሰው ስም ጠርተህ የሆነች ንግግር ማድረግ ነው። ያን ያደረገ የለም ወዳጆች። ይህም ሆኖ ቲክቶካችን አይፈርስም ብቻ ሳይሆን ከምናደርገው የብልጽግና ጉዞ ማንም አያቆምም። ምን አነሳስቶ ነው ጓደኛህን የገደልከው? የተከበሩ ዳኛ፣ እኔ ምንም ጥፋት አላጠፋሁኝም። ቆይ ላስረዳሁት። በአምስተኛው ክፍለ ጊዜ ፍሪ ነበርን፣ ባዮሎጂ አስተማሪ ቀርታ ፍሪ ነበርን። ከዛ ጀለሴ ምን ያደርግልሃል ማትስ አልተማሪ ካልጠራሁትኝ ብሎ በቃ ፊንፊን አደረገው። እንዴ አንቀለቀለው፣ በጣም ተንቀለቀለ። እንዴ ላሽቃብጥ ምናምን አለ። ከዛ ተዋልኩት አልሰማማሪ። ከዛ እኔ ምንም አማራጭ የለኝም ነበረ፣ ወንጋውት ገላገልኩት። በቃ ይሄ ነው ጥፋት። እንግዲህ ይህን ጥፋት ካሉ ይሰሩኝ። እውነት ተደብቃ መቼም እንደሆነ አትቀራት። በጣም ነው የሚገርመው። ምክንያቱ ይሄ ከሆነማ ሊበረታታ የሚገባ ስራ። እውነቶትን ነው የተከበሩ ዳኛ። አመሰግናለሁ፣ በጣም አመሰግናለሁ። በርታ። እንግዲህ በዚህ ስራ ልቀጥል? አዎ፣ በዚሁ ስራ ቀጥል። በጣም ነው የማመሰግነው የተከበሩ ዳኛ። የክፍሉን ተማሪ ነው የሚጨርሰው እንዳለ። አሽቃባጮቹን እጨርሳቸዋለሁ። ቸከቶቹ ናቸው ደግሞ አሁን በጣም ያፈሉት። እሱ ሴጣን አሳስቶት ነው የሚሆነው። ቸከቶቹ ሴቶች ባይኖሩ እቺ ምድር ራሱ የጦር ካምፕ ነው የምትመስለው። ምንም አታም ውበት አይኖራትም። ወንድ ብቻ ቢሆን ሰን ሰነቀ እህቶች፣ እግዚአብሔር ይባርካችሁ። ወንድሞች፣ ሰላም ለእናንተ ይሁን። ቢሮ ደግሞ ሄደን የሆነ ቢሮ ልክ ገና ስገባ ማለት ነው፣ ጩጬ መስኮት አለች። ሶስት ቁጥር ሄዳለች እንቀልጠፍ ያለ ሴት። እሺ ብዬ ሶስት ቁጥር ሴት ግብዴ መስኮት ነው ሶስት ቁጥር። ጀርባዋን ሰታኝ የሆነች ወፍራም ሴትዮ ቤቢ ቢታዩ ትላንት ተነስቶ ለሊት ላይ ጡጦውን ይዞ ዋ እናት አሉ አዛዛራ ረት እና ምን ለማ እናንተ ላደርሳለሁ ልትሳደብ ልመጣ አረ ወረቀት በልበል ስብሰባ ላይ ለን ሰኞላ ሮብ እዛ ጋ ምትላለ ደውል ዞር በል ትላለ ትበላለህ ራብ ይሰማሃል። እውነት ሸት 100% ሆነ አጨብጭበ ልጊቱ ኢትዮጵያ
ከምትባል ከተማ ብትወጣ ብን ብለ በጠፋ ደስ ይላል። ሰሞን ያሰብኩኝ ከውጭ ሀገር ነው መጣሁት። አሁን ገና ግን ለጠፋ ያሰብኩኝ። አንተም ጀባላ ለምን ነው ገነኔ? እናንተ ደርሰውክ ምናምን ነገር ማንጠቀማ ማለት ያው አላ አይደለ? ልክ እንደውጭውጩ ስሜት ሚነካ ነገር ምናምን ገበይ እሺ። ለምሳሌ አንቺ የሆንሽ ጭቃ ምን ቀለል አድርገው እንጂ አፈር ቆይ ደደብ ምን አትደብናሽ እናቴን አትደባት እንጂ ስሜት ሚነካልሽ ምን? እናንተ ቆይ አይምሮዬን እየነካው ነው። በቃ እሺ እሱን ተወናሽ። ቢያንስ የሆነ ስፓንክ ነገር አለ አይደል? የሆነ እሺ መታ ነገር ወይ ነይ ነይ። መቤታችን ድንግል ማርያም ኢትዮጵያዊ ነች ይላል። እንዴት ብዬ ሳነብ የተወለደችው ሸዋ ክፍለ ሀገር ደብረ ሊባኖስ አውራጃ በሰባት ዓመቷ ልታድግ ሊሳልሙ ወላጆቿ ኢየሩሳሌም ሄደው እዛው ቀሩ። ታዲያ እዛ ምን ወሰዳት እንዳንል ማለት ነው። እንዲህ እየፈጠረም እንጽፏል። ከዛ በኋላ ልጇን ደግሞ ወልዳ ወደ ግብጽ ስትሰደድ ወደ ግብጽ ላይ ሆኖ ያማትባል ሕፃኑ ኢየሱስ። ልጄ ሆይ ወደዚህ ቦታ ምንድን ነው የምታማትበው? አይ ወደዚህ ኢትዮጵያ የምትባል ሀገር አለች። እዛ ሀገር ላይ ደጋግ መነኩሴዎች አሉ። አይ ይህን ሀገር ልጎብኝ ብላ መጣች። አክሱም ሶስት ቀን ውላ አድራ ተጋብዛ ሄደች ይላል። የተጻፈ በቀይና በጥቁር ሰው የሚስመው መጽሐፍ። አክሱም ሶስት ቀን ውላ አድራ ነው ሄደችው ይላል። ይሄ ምንድን ነው ሲባል ታሪክ ከመፍጠር ያልተሰራ ታሪክ ከመፍጠር ባሻገር የመቀማት ኢትዮጵያዊ የማድረግ እግዚአብሔራዊ ታሪኮችን ኢትዮጵያዊ ማድረግ በሽታ ነበረብን። ምንም አይካድም። እኔ ትንሽ የከፋኝ ደብረ ሊባኖስ መታ ቤተሰቦቿን ሳትጠይቅ መሄዷ ነው። የድሮ ጎረቤቶቿን ሳትጠይቅ መሄዷ በፍርድ ቀን ሰው ምን እንደሚመልስ አላውቅም። ከዛ ባለፈ ይገፋልሃል። በቃ ኢትዮጵያዊ ማድረግ ሰሞኑን ድንግል ማርያምን በአካል አግኝቼ ጨብጬ በአካል ተገናኝተን አውርተን ትንቢት ተናግረን መጥቻለሁ። የት ነው ያገኘው? በቅርብ ቀን በዩቱብ ላይ ጠብቅ። የሚገርም ዜና ነው። አንዱ ደግሞ የምንድን የሰማሁት ሰው ነው ያለው ደግሞ ወደ መንዳት ነው የአማራ ባንክ ኤቲኤም ይዞ ሄዶ የኦሮሚያ ባንክ ኤቲኤም ውስጥ ከተተዋሉ ኤቲኤሙ ብሎ ጠፋዋል። ብቻ ሄሎ። ወይኔ አባቴ ቀሰቀስኩሽ መሰለኝ። ስትነሽ ደውዪልኝ። በቃ ከእንቅልፌ ቀስቅሰኝ። ግድ የለም ግድ ቀሰቀስከኝ። በቃ እንዲ አውራኝ፣ የፈለግኩን ነገር አስጨርሳል። በኋላ ስድነሽ ደውዪልኝ። ቀሰቀስከኛ? ከቀሰቀስከኝ በኋላ ደግሞ አውራኝ። በቃ እንቅልፍ እንዴት አባት እንዳምጡት ነው የማቅ። ንገረኝ፣ ምንድን ነው ሀሳብ? በግልጽ ንገረኝ። ችግር የለም። ለምን ደወልክ ንገረኝ። ድምፅህ ግን ድምፅ ምን ሆነ? ምን ቅዱስና? ከእንቅልፌ ቀስቅሰኝ። ቅዱስ ነው ወይ አንተ ሰይጣን? ባለፈው ቅዱስ ሚክ እንደረገጥ አሁንም ይርገጥ። አሜን። አንቺ ጋ ያለኝ ዝምድና ተቆራርጠናል። አላቅሽም፣ አታውቂኝም። መቃብሬ ላይ እንዳቆሚ መቃብርሽ ላይ አልቆምም። እኔን በእንደዚህ አይነት ተልካሻ ነገር ጠረጠርሽኝ ነው? እሺ ይሁንልሽ፣ ይጥቀምሽ። እሺ አይደለም እኔ ሴት ሴት ልል ቀርቶ ለስራዬ እንኳን የሚሆን ጊዜ አጥቻለሁ። እሺ አቤት አቤት። ዳድ ወደ ጥበባችን እንመለስኛ። ካንቺ ጋር ያለኝ ነገር አብቅቷል። እሺ ዳድ እንዴት እንዳዋሃድኩት ስማልኝ። አንቺ ወዬ ለኔ የሚሏት ዝፍን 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 ታጫውተኛለች በፍላሽ ጫኝል ጫኝል የኩባያ ወተት የለው አረፍ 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 ዝም ብለህ ጠጣበት ልታጥብበት ነው ወይ ሰላም ሰላም ብላ ስትጀምር ሰላም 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 እናንተ የምር እናቴ ትሞት ትሞት ወይኔ ምን ፊቸሪንግ መግባት ነው? እቺ ልጅ ከጧት እስከ ማታ ድረስ ፊቸሪንግ እየገባች ታስቸግረኝ። ስለ አድዋ ንገሪኝ። ስለ አድዋ ጣያለችን አባለሉት አባለሉት እና አባዳችሁ ነ ከዛን ስልሽ
تقوطوت بقى تقوطوت كذا قلاني شنفال عند وقتو عشان يشنفال سلف اتتالونا አባታችሁና እሺ ከዛ አባታችሁን ጣላይ ሽነፋል ይሽነፋል በደብ እንወዶቷለ አመሰግናለሁ እንወዶቷለ ኮንዳሽ ተመለሰ ዛሬ ኮናተ ጭቃውን አልፋለሁ ብላ ወደቀች ኧረ ተው እንደዚህ ነው ወደቀች አባ ተከራ አይወድቅም ስላላየ ነው እንጂ አንተ አሁን ማሚን ሁለተኛ ከዚህ በኋላ እንዳትወድቅ እስኪ ምከራት እሱን ረግጣሽ መሻገር አለብሽ ድሮ ልጅ ያለ ምን መሆን ነበር የምትፈልገው ፓይለት አሁንስ ጎልማሳ ከሆንክ በኋላ ዶክተር አሁን ዶክተር እምትወደው ምግብ ምንድነው እንቁላል የማትወደው ምግብ ምንድነው ፈለጦ መከበዝ ምድር ያለ እናንተ ቤት በጣም ረባሽ ማን ነው እሱ እሱ ነው አንተ በሱድ መያለህ እንደሱ ታስቸግር ነበር ቀጫሻ ጣላ ነበር በልጅ ግልጽ ማድረግ የፈለኩት ነገር ከተናገርኩኝ በኋላ ማህበራዊ ሚዲያ ላይ ቆይቼ እንደዚህ አይነት ጭቅጭቅጭቦስ መግባት አልፈልግም ምክንያቱም እኔ አይም ሪስፖንስ ህዝብ ነው መመራው ለመመራው ህዝብ I'm responsible. ከዚ አንጻር እንደዚህ ነው ለማለት የፈለከው እንዲ ነው አንተ ያልከው ሳይሆን ምንድነው አንተ ያልከው ምንድነው ለማለት የፈለከው ተብዬ ለተጠየቁ ጥያቄ መልስ ሰጥቻለሁ። ስለዚህ እኔ በሁሉ ቦታ በአንድ ጊዜ የሰው ልጅ አይገኝም ሊገኝም አይችልም የመለኮት ባህሪ ብቻ ነው በቃ ይሄንን ካልኩኝ ወደኋላ ያስተማርኩትን ቪዲዮ 10 ደቂቃ ወደፊት 10 ደቂቃ ወደኋላ አጠቃላይ ቁጭ ብሎ በትግስት መስማት ይጠይቃል ሰው በጥላቻ ልቡን ከዘጋ በኋላ ማንንም ሊሰማ አይችል ለምሳሌ ሰው አንዱ ነገር እንገራችሁ እዚሁ ስላላችሁ ሰው ሰውን የሚሰማው በጆሮ አይደለም በልቡ ነው የሚሰማው አንተ በልቡ ላይ ተንሻፈከ ተቀመጥክ ትክክልም ብትናገር አንሻፎ ይሰማሃል አንተ በልቡ ላይ ተንሻፈከ ተቀመጥክ ትክክልም ብትናገር አንሻፎ ይሰማሃል እንዴት ነው ልብክ ላይ ተቀመጥኩት ነው እኔ ለምሳሌ ኤርሚን ኦር ሌሎች ወንድሞቼ አንሻፈፈ በልቡ ላይ ካስቀመጥኩኝ ትክክልም ቢናገሩ አጣመመኝ ነው የምሰማው አስተካክዬ ካስቀመጥኳቸው ግን ያፎ ለምታም ቢሆን ኦር ደሞ ሌላም ነገር ቢሆን አይ ይሄማ እንዲ ሊል ፈልጎ ነው ወይም ደግሞ በዚህ አግባብ ነው ኦር ደግሞ የሰው የሆነ ሐሳብ ሲሰሙ ኦኬ እንደዚህ ነው ለማለት የፈለከው ብሎ ይቀበላል ስለዚህ ኤርሚዬ በረጅም ሰዓት እኔ የገባሁበት አንድ ኦብጀክቲቭ ነበረኝ ማላማ ነበረኝ ታርሽ ደግመን አናነሳውም ግን አንዴ እንትናገርም መፈልጋለ ይሁን አቃለሁ እኔ ትምርተህን ከሚሰሙ አገልግሎቶች መካከለ አንዱ ስለሆነ ትምርት በጣም ወዳለሁ የውነት ማለት ነው ተረጋግቼንም ሰማው የማንንም ሰው ካሴቱን ደጋግሜ ነው መስማለት ከዚህ በፊት የተባለ ስለአለ እግረ መንገድ በዚሁ ከተገኘ 4200 ሰው እየሰማ ስለሆነ በወንጌላውያንም አማኞች መካከለ እንደዚሁ ያራገቡት ነው እሱን ክፍል እንደዚሁም በኦርቶዶክሳውያንም ዘንድ ደግሞ ታቃለ እግዚአብሔር በሰጠህ ጸጋ በመድሪቱ ላይ ያመጣው ተጽኖ በወንጌል ስብከት እየዳን ያለ ብዙ ሺህ ህዝብ ስላለ ከዛ የተነሳ ሰይጣን ብቻ ሳይሆን ሰዎችም ተቆጥተው ባል ሃይማኖተኞች ኦርቶዶክሳውያንም ጭምር እንደዚሁም በወንጌል አማኞች ውስጥም ያሉ አንድ አንድ ለሆዳቸው ያደሩ ቀጥረኞች የሆኑ ፓስተሮች እናን ብለው የሚሉ ሌሎችም እንደዚሁ እንደተነሱ አቃለሁ ልዩ ኢየሱስን ሰባኪ ብሎ በሚል ባለፈው ከነጃፒና ከሌሎች ሰዎች ጋራ ያው አውጥተው በፍለፊት ፎቶን አስቀምጣዋል እና ያንን ቪዲዮ በሰማሁበት ጊዜ እኔ ፎቶን አስቀምጬ ዮናታን ልዩ ኢየሱስን የሰበከበት ካለ ሊንኩን ወዲ አምጡልኝ ቢየስል ማን ነው አታየ ይለገሰ የሰራውን ቪዲዮ ነው ዘላለም መንግስቱ አምጥቶ ያስቀመጠው ማለት ነው ለሰው ግልጽ መሆን ስላለበት ነው እኔ መናገር ያለብኝ እንደ አንድ እንደሚቀርብ ሰው
ولتنيام تمرتن اندمي سماسو سلامك رب جارلم تمرتن اندمي سماسو